የኢትዮጵያዊነት ፋይዳ ደካማ ከሆነ ማንም ሰው ጥግ ነው ሊጠግ ነው የሚችል አይሆንም። ኢትዮጵያዊነት ፋይዳ ስንል ኢትዮጵያዊ መሆን እንደ ክብር፣ እንደ ጸጋ እያንዳንዱ ዜጋ የሚወስድበት የራሱ በቂ ምክንያት ካለው እንደዚህ አይነት አደጋ ይኖራል ብዬ አልገምትም። በቂ ምክንያት ከሌለው እኛ ምንም አደረግን አላደረግን ለውጥ አይመጣም፣ እንደ ዩጎዝላቪያ መበታተን ላይቀር ነው። እንግዲህ የኢትዮጵያዊነት ህብረታችን፣ አንድነታችን በልዩነታችን ላይ የተመሰረተ ነው። በሃይማኖት የተለያየን፣ በብሔር ብሔረሰብ የተለያየን፣ በጾታ በእድሜ የተለያየን፣ ኢትዮጵያዊነታችን ይህንን ማስተናገድ የማይችል ከሆነ ይህንን የማያከብር ሴሌብሬት የማያደርግ ከሆነ የጥንካሬው ምንጭ ይደርቃል።